ክብር ለስምህ ይሁን። ክብር ለታላቁ ስምህ ይሁን። ስምህን እንቀድሳለን። አንተ ቅዱስ ነህ እግዚአብሔር። ቋንቋ ስለሰጠህ፣ መዝሙር ስለሰጠህ፣ አንተን የምናወራበት ቋንቋ ስለሰጠህ፣ ልባችንን ፍቅራችንን የምንገልጥበትን ቋንቋ ስለሰጠህን፣ መዝሙር ስለሰጠህን እናመሰግናለን። ዛሬ በዚህ የፈሰሰው መንፈስ እንዲሁ በከንቱ ስላይደለም ዘመናትን ቀናትን ስለሚያሻግረን እናመሰግናለን። የዚህ ሰው ዘር ማንዘሩ ይባረክ። የእድሜ ዘመኑ የቀረ ዘመኑ ይባረክ። ኑሮው ህይወቱ ይባረክ። ጥሪው ጸጋው አገልግሎቱ ራእዩ ይባረክ። መውጣት መግባቱ ይባረክ። በስምህ ዛሬ ከቤተ ክርስቲያን መረቅ ነው። ፍጻሜው እንደተመረቀ እንደተባረከ ሰው ይሁን። የጠላቶቹን ደንደስ ውጋ። አከርካሪያቸው ዛሬ ምሽት ይሰበር። መርዷቸውን ይስማ። የእርሱን ደግሞ ከፍታውን ይስሙ። መለቀቁን ይስሙ። እግዚአብሔር እሱንና ቤቱን ዘመኑን አገልግሎቱን እንደጎበኘ ይስሙ። መርዷቸውን ይስሙ። አንተ ሰውን ስትይዝ ልትለቅ አትይዝምና ጨርሰህ ትይዛለህና የሚታወቅ የማይታወቅ በሱ በቤቱ በትዳሩ በኑሮ በዘር ማንዘሩ በጥሪው በራእዩ በአገልግሎቱ በጸጋው በነገሮቹ በቀሪው ዘመኑ ላይ የሚነገር ማናቸውም የስንፍና ንግግር የመሰላቸው ያ ክፉዎች ምክር ዛሬ ምሽት ያመለከው ያገለገለው የፍቅርን ዝማሬ ቅኔን የቋጠረለት አምላክ እግዚአብሔር ከዙፋኑ ላይ ሆኖ ምክራቸውን የአኪጦፌል ምክር ያርገው።